በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የሚመራው የቴሌቪዥን መርሃ ግብር አሁን ጀመረ። ውድ ተመልካቾቻችን የሃይማኖት ዕውቀት ማስፋፊያ ማህበራችን ለገዳማትና ለአድባራት ድጋፍ ለመስጠትና በመላው ዓለም ወንጌል ለመስበክ በቅዱስ ሲኖዶስ በተፈቀደው መሰረት ከጠቅላይ ቤተ ክህነት ሕጋዊ ዕውቅና አግኝተናል። እግዚአብሔር ይመስገን። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታይ የሆናችሁ ሁሉ የማኅበሩ አባል በመሆን አብረን በጋራ እንድንሠራ ይህ መንፈሳዊ መልእክታችን ይድረሳችሁ። ቸሩ አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅልን ለዘላለሙ አሜን። ከዚህ በመቀጠል ወደ ዕለቱ የወንጌል ትምህርት ነው የምንሄደው። የዛሬውን ትምህርት የሚሰጡን ሊቀ ትጉሃን ባህታዊ ገብረ መስቀል ኃይለ መስቀል የሃይማኖት ዕውቀት ማስፋፊያ ማህበር የበላይ ጠባቂ። መድረኩን ለእሳቸውና ለመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ? እንኳን አደረሳችሁ። አእምሩ ከመተሰባ እግዚአብሔር በጻድቁ እንደተገለጠ እወቁ። መዝሙር 4:3 ላይ የሚነግረን ኃይለ ቃል ነው። ማናቸው ጻድቁ? እስቲ ንገሩኝ። አቡነ ገብረ መንፈስ ቅዱስ። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር የተገለጸባቸው ሥራ ይሰራሉ። ትልቁ ነገር ሰው ለሁለት ነገር ማደሪያ የተዘጋጀ ነው። እግዚአብሔር ይጠብቀን። አንደኛው ለእግዚአብሔር ማደሪያነት የተሰራን የተፈጠርን እግዚአብሔር የሚገለጥብን እግዚአብሔር ሥራ የሚሰራብን ሰዎች ነንና ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። አዎ። ሁለተኛው ደግሞ ከእግዚአብሔር መንገድ የወጣውን ንስሐ ያልገባውን ያላመነውን የሚያድርበት ሰይጣን ዲያብሎስ ነው። ሰይጣን ዲያብሎስ ያደረባቸው ሰዎች አባታቸው ዲያብሎስ ነው። የዮሐንስ ወንጌል ምዕራፍ 8:44 ጀምራችሁ ተመልከቱ። አቡሃ ለሐሰት ይላል። የሐሰተኞች አባት ዲያብሎስ ነው። እርሱም አስቀድሞ ነፍሰ ገዳይ ነው። እርሱም አስቀድሞ ክፉ ነው፣ ጨካኝ ነው። ወደ ገሃነም ወደ ዘላለም እሳት ለመጨመር ሳይደክመው ሌሊትና ቀን ይሰራል ይላል። ከዚህ ሰራተኛ እግዚአብሔር ይጠብቀን። የጻድቃን መንገዳቸው እግዚአብሔር ነው። እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቸርነት፣ እንደ እግዚአብሔር አሰራር ከሄድን ደግሞ ከማን ጋር እንኖራለን? እንግዲህ አባታችን ጻድቁ አቡነ ገብረ መንፈስ ቅዱስ ማን ተገልጾባቸዋል ብለናል? እግዚአብሔር ስለተገለጸባቸው ትሁት ናቸው። እግዚአብሔር ስለተገለጸባቸው ታላቅ ናቸው። እግዚአብሔር ስለተገለጸባቸው ጻድቅ ናቸው። ጻድቅ ማለት እውነት ማለት ነው። ክብር ምስጋና ለመድኃኔዓለም ይሁን። እውነት ማለት ጨለማ የሌለበት ክህደት የሌለበት እውነት ማለት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ጻድቃንን የሚያውቃቸው ገና ከእናታቸው ሆድ ሳይሰራቸው ማን ያውቃቸዋል? ንገሩኝ። እግዚአብሔር ያውቃቸዋል። ከማህፀንም ሳትወጣ ቀድሻለሁ ይላል። ክብር ምስጋና ለሱ ይሁን። ስለኛ የተጻፈልን፣ ስለኛ የተነገረልን፣ ስለኛ የተቀመጠልን ሁሉ ብንፈጽመው ብናደርገው እኛም ጻድቅ እንሆናለን። ጽድቅ የሚባሉት ሶስት ነገሮች ናቸው። እነዚህ ካላችሁ ጻድቅ ትሆናላችሁ። አንደኛው ያመነ
የተጠመቀ ይድናል ነው። ድነናል። ክብር ምስጋና ለመድኃኒዓለም። ያመነ የተጠመቀ ይድናል። ስለዚህ ለጻድቅ መሰረቱ እምነት ነው። ቅዱስ ጳውሎስ በዕብራውያን 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ባለን ሀብት እግዚአብሔርን ደስ ማሰኘት አንችልም። ምናችሁ ነው የሚያስደስተው አለ? እምነታችሁ። ቤቱን እግዚአብሔር ይሰጣል። መኪናውን እግዚአብሔር ይሰጣል። ገንዘቡንም እግዚአብሔር ይሰጣል። ሁሉም የሱ ነው አይደለም? እኛ እግዚአብሔር ሆነን ስንሰራ፣ እኛ እግዚአብሔርን ስናመን ቅዱስ ጳውሎስ ምን አለ? እግዚአብሔር አለ እምነትን ከማይታይ ያደረገው ይላል። እምነት አይታይ፣ እምነት አይጨበጥ፣ እምነት አይዳሰስ። አንድስ እንኳን እግዚአብሔርን ያየው የለም ይላል አይደለም መጽሐፍ ቅዱስ። እግዚአብሔርን ያየው አለ እንደዚህ ውስጥ ግን በልባችን ተስሏል። ደስ ይበላችሁ፣ እግዚአብሔር ይመስገን። በአእምሯችን ተስሏል። ገላትያ 3:1 ላይ እግዚአብሔር አምላካችን እለት እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር ይላል። በዓይናችሁ ፊት እንዳታምኑበት ማን አዚም አደረገባችሁ ይላል። ስለዚህ ሰው ሳያይ የሚያምን ሰው ብፁዕ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ሳያይ የዮሐንስ ወንጌል ምዕራፍ 19 ቁጥር 20 ጀምራችሁ ስትመለከቱ ይህንን ቃል ታገኛላችሁ። እግዚአብሔር የተናገረው ቶማስ ተጠራጥሮ ነበር። ጎኑ የተወጋውን እግርና እጁ የተቸነከረው ያን ሁሉ ነገር ሳላይ በእውነት አላምንም አለ። የእኛ ጌታ የድንግል ማርያም ልጅ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በተዘጋው ቤት በተሰበሰቡበት መካከል ቶማስም ባለበት የእኛ ጌታ የድንግል ማርያም ልጅ ተገለጸና ሰላም ለእናንተ ይሁን አላቸው። ክብር ምስጋና ለመድኃኒዓለም። ሰላም ለእናንተ ይሁን አላቸው። እንዲህ ነው ቶማስ፣ ያመንክ እንጂ ያላመንክ አትሁን። ያመናችሁ እንጂ ያላመናችሁ አትሁኑ። አትጠራጠሩ ወገኖች፣ እንደ ቶማስ መጠራጠር አያስፈልግም። ከዛ ና ይኸውልህ፣ የተወጋው ጎኔ ይሄ ነው፣ የተቸነከረው እጄና እግሬ ይሄ ነው፣ ና እጄን አምጣ አስገባ ሲለው ጌታዬ አምላኬ አለ። ክብር ምስጋና ለመድኃኒዓለም። አንተ አምላኬ ነህ፣ አንተ ጌታዬ ነህ፣ አምናለሁ ስል ቶማስ ስላየኝ አመንክ። ሳያዩኝ፣ ሳይዳስሱኝ፣ ሳይጨብጡኝ እንዳዩኝ እንደጨበጡኝ እንደዳሰሱኝ አርገው ሳያዩኝ የሚያምኑኝ እነዛ ብፁዓን ናቸው ተባለ። ክብር ምስጋና ለመድኃኒዓለም። አሁን እሱ ነው ወገን። ስለዚህ ማመን አለ፣ ማመን ከማይታይ ሆነ አለ። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት አለ። ክብር ምስጋና ለሱ ይሁን። አብርሃም አላየም፣ አብርሃም ተከተለ። አገሩን ወገኑን ሁሉን ነገር ትቶ እግዚአብሔርን ተከትሎ ወጣ። ድምፁንም ሰማ፣ እግዚአብሔርንም አየ፣ አዲስ ኪዳንም አስቀድሞ ተሰበከለት ይላል ወገኖች። እምነት እስከዚህ ድረስ ነው። ሩቅ ሆኖ ሳለ አዲስ ኪዳን ተሰበከለት ይላል። አብርሃም ሩቅ ሆኖ ሳለ ገና ብዙ ዓመት ይጠብቃል፣ ግን አዲስ ኪዳንን በቅርብ እንዲያ ያደረገው እምነት ነው። እምነት አዎ የጽድቅ መሰረቱ ነው። ያላመነ ሰው ሰነፍ ነው። ሰነፍ በልቡ አምላክ የለም ይላል። ይሄ የኃጢአት መሰረት ነው። ክህደት፣ ጥርጣሬ፣ የማያምን ልብ፣ እሱ የኃጢአት መሰረቱ እሱ ነው ወገኖች። እግዚአብሔር ከዚህ ያድን። የጽድቅ መሰረቱ ደግሞ እምነት ነው። እንደ አብርሃም ማመን ነው። እንደ አባቶቻችን ብዙ አበው በኃጢአተኞች መካከል አምነው የተገኙ እነ ኖህ እነ ሎጥ ጻድቅ ሆነው ተገኝተዋል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስም በስሜ ሁለት ወይም ሶስት ሆናችሁ ብትገኙ እኔ በመካከላችሁ እገኛለሁ አለ የኛ ጌታ። ክብር ምስጋና ለምደ አሁን በመካከላችን አለ። አሁን እሱ ነው ይሄንን ጉባኤ የሰራው።
የሚያናግረውም እሱ ነው፣ የሚያስተምረውም እሱ ነው፣ የሚሰበስበውም እሱ ነው። በእምነት መስተዋት ማየት እሱን ያዙ። አቡነ ገብረ መንፈስ ቅዱስ 562 ዓመት የደከመለት ይሄ ነው። ክብር ምስጋና ለመድኃኒዓለም። ገና ከእናቱ ማኅፀን ጀምሮ አዎ ከእግዚአብሔር መሆኑን የተረዳ ያወቀ የተከተለ አልበላም አልጠጣም ለዘላለም ከእግዚአብሔር ጋር እኖራለሁ ብሎ የተጣበቀ እሱ ነው። ክብር ምስጋና ለመድኃኒዓለም ይሁን። ለዚህ ነው እግዚአብሔር በሉ እስቲ ሁላችሁም በጻድቁ እንደተገለጠ እወቁ፣ ጸሎቱንም ይሰማዋል። ጻድቃን ጮሁ እግዚአብሔር ሰማቸው ይላል። አቡነ ገብረ መንፈስ ቅዱስ እጆቹን ዘርግቶ ወደ ላይ ወደ ሰማይ ባንጋጠጠ ጊዜ እግዚአብሔር ሰማው፣ ኢትዮጵያንም አስራት በኩራት አድርጎ ሰጠው ይላል። ክብር ምስጋና ለመድኃኒዓለም ይሁን። የናፈቃት የወደዳት 100 ዓመት ተዘቅዝቆ የጸለየባት ስለሆነ የኢትዮጵያ ሕዝብ ለአንተ አስራት ይሁን አለው። እኛ ስንጸልይ ያመን መሆን አለብን። ጻድቃን ያመኑ ናቸው። ጻድቃን ሲጮሁ ይሰማሉ፣ እግዚአብሔር ይሰማቸዋል ማለት ነው። ስለዚህ እግዚአብሔር እንደ ማኒ ከሃዲ ከመሆን እግዚአብሔር ያድነ። በመጽሐፈ ኢያሱ ምዕራፍ 23 ቁጥር 14 ላይ እንዲህ ይላል፣ እግዚአብሔር ስለ እናንተ መልካም ነገር ሁሉ እንድንናገር ያደርጋል ይላል። መልካም ነገር እንድናስብ፣ መልካም ነገር እንድንሰራ፣ አንደበታችን ዝብ እንዲኖረው፣ መልካሙን ነገር እንድናደርግ፣ እንድንናገር፣ እንድንሰማ እግዚአብሔር ይጠብቃል። እግዚአብሔር ይናገራል ይላል። እምነት ለጽድቅ መሰረት ነው። ያመነ ሁሉ ይድናል። ያመንክ እንጂ ያላመንክ አትሆን። እምነትሽ አድኖሻል። እምነትህ አድኖሃል አይደለ ያለው ጌታ? አዎ። እምነት የጎደላቸው ግን ተነቅፈዋል። እግዚአብሔር ባዶ ከመሆን ያድነ። አጋንንቱ አልወጣላቸው ይላል ለሐዋርያት፣ እያሾፈ እየዘበተ አጋንንቱ አልወጣለ ይላል። ያን ጊዜ ሐዋርያት ጌታ ኢየሱስ ክርስቶስ ጌታ ሆይ ለምንድን ነው ይሄን አጋንንት እኛ ልናወጣው ያልቻልነው ለምንድን ነው አሉት። ስለ እምነታችሁ መጉደል ነው አላቸው። ስለ እምነታችሁ መጉደል። እምነት የጎደለው ሰው ሐሳቡ አይፈጸምለትም። እምነት የጎደለው ሰው ቢጣራ አይሰማም። እምነት የጎደለው ሰው ሐሳቡ አይሳካለትም። ስለዚህ የጎደለኝ ምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ሐሳብ ውስብስብ ሲልባችሁ ሳይሳካላችሁ ሲቀር ምንም ሳይሆንላችሁ ሲቀር ምንድን ነው የጎደለኝ ብላችሁ ታስባችሁ ታውቃላችሁ? በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በዚህ የተሰበሰብን ሁሉ የምንተዋወቀው ምና ማንተዋወቅ ለማስቀደስ ለመማር እዚህ ቁጭ ያልን ሁሉ የአንድ አባት ልጆች ነን አይደለም? ጌታ ኢየሱስ ክርስቶስ ያው የእግዚአብሔር ልጅ እግዚአብሔር ነው። ይኸው ሰብስቦን አንድ አድርጎናል። ክብር ምስጋና ነው። የአንድ አባት ልጆች ነን። ቤተ ክርስቲያን ዛሬ እየተቃጠለች፣ ዛሬ ሰዎች እየታረዱ ነው፣ ደም እየፈሰሰ ነው። በምን ምክንያት? በኃጢአት ምክንያት። የተበላሸ አሰራር አማኞች ሊያደርጉት የማይገባ ስላደረግን ነው። እምነታችን ተሸርሽሯል። ዘር እየቆጠረ ጉቦ እየሰጠ ጉቦ እየተቀበለ፣ ክር አስሮ ጉቦ ይቀበላል፣ መስቀል አንጠልጥሎ ጉቦ ይቀበላል። ወገኔ ኢትዮጵያ እኮ የቅዱሳን አገር ናት። ክብር ምስጋና ለመድኃኒዓለም። እንዴ እነ አቡነ አረጋዊ ከሮም እነ አቡነ ገብረ መንፈስ ቅዱስ ከግብፅ ሌሎችም ቅዱሳን የሚናፍቋት አገር። ክብር ምስጋና ለመድኃኒዓለም ይሁን። ይቺ ሀገር የቅዱሳን ሀገር ነው። ታዲያ ወገኖች መከራችን በዛ በኃጢአታችን ምክንያት። ስለዚህ እስቲ እናስተውል፣ እንመለስ። እስቲ አንደኛው እምነት ነው፣ ሁለተኛው ደግሞ ንስሐ ነው። ለሰው ልጅ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለች፣ ንስሐ ግቡ። ሌሊት እመጣ ቀን እመጣ
ጠዋት መጣ ማታ መጣ አታውቁም። የእግዚአብሔር መምጫ የሚያውቀው ሰው አለ? የለም። ከእግዚአብሔር ጋር ቀጠሮ የያዘ የለም። ዛሬም ማታ ይመጣል፣ ነገም ማታ ይመጣል፣ ተነገ ወዲያም ይመጣል። የሚመጣበት የምንወሰድበትን አናውቅምና ምን እናድርግ? ኃጢአቱን የሚናዘዝ ይለማል። ንስሐ የሚገባ የማቴዎስ ወንጌል ምዕራፍ 8 ቁጥር 4 ራስን ለካህን አስመርምር፣ ራስን ለካህን አሳይ፣ ለምጹ እንዲወድቅ ኃጢአቱ እንዲቀረፍ መንግሥተ ሰማያት እንድትገባ አባቶች እንዲጸልዩልህ እመቤታችን እንድታለቅስ መሐር ወልዴ ወተዘከር ኪዳኔ እያለች ልጄ ሆይ በገባህልኝ ቃል ኪዳን መሰረት ማርልኝ፣ ይህን ኃጢአተኛ ማረው እያለች ትጸልያለች። ክብር ምስጋና ለመድኃኔዓለም ይሁን። እነዚህን ኃጢአተኞች ማርልን ብለው ጻድቃን ሰማዕታት ያለቅሳሉ። ክብር ምስጋና ለመድኃኔዓለም። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ አዎ ጻድቅን በጻድቅ ስም ነቢይን በነቢይ ስም የተቀበለ እሱ ዋጋው አይጠፋበትም፣ በቀዝቃዛ ውሃ ያገኘዋል። ገብረ መንፈስ ቅዱስን በገብረ መንፈስ ቅዱስ ስም የተቀበለ፣ ዮሐንስ መጥምቅን በዮሐንስ መጥምቅ ስም የተቀበለ፣ አዎ ጻድቅን በጻድቅ ስም ነቢይን በነቢይ ስም የተቀበለ ዋጋው ምንድን ነው? ንገሩኝ፣ ዋጋው ምንድን ነው? መንግሥተ ሰማያት እኮ ነው። ደስ ይበላችሁ። ክብር ምስጋና። ዋጋው የጻድቃን ዋጋ መንግሥተ ሰማያት ነው። ዘላለማዊ ሕይወት እኮ ነው። ጻድቃን ሆይ ደስ ይበላችሁ አለ። ክብር ምስጋና ለሱ ይሁን። ጻድቃን ሆይ ደስ ይበላችሁ፣ አገር አላችሁ፣ ርስት አላችሁ፣ ቤት አላችሁ፣ ዘላለማዊ ሕይወት አላችሁ። ጻድቃን ከሆናችሁ፣ ጻድቃንን ከመሰላችሁ ሁለተኛው ንስሐ ነው። ሦስተኛው ደግሞ ስነ ምግባር ነው። ምንድን ነው? ስነ ምግባር የሌለው ሰው ለአባቱ ሰላም አይደለም፣ ለእናቱ ሰላም አይደለም፣ ለልጆቹ ሰላም አይደለም፣ ለሚስቱ ሰላም አይደለም፣ ለባሏ ሰላም አይደለም። ስነ ምግባር የጎደለው ሰው ባል ከሚስቱ ይሰርቃል፣ ልጆች ከእናት አባታቸው ኪስ ቦርሳ ይሰርቃሉ፣ ቤተ ክርስቲያንን ያቃጥላል። ስነ ምግባር የጎደለው ሰው ጠላት መጥቶ ነው ቤተ ክርስቲያንን የሚያቃጥለው? አልመጣም። አክብር አባከ ወእመከ እናት አባትህን አክብር ብሎ ነበር እግዚአብሔር። እንዲህ ብሎ ነበር እግዚአብሔር፣ እናት አባትህን አክብር። በመጀመሪያ እናት አባት የተባለው እግዚአብሔር ነው። ክብር ምስጋና ለመድኃኔዓለም። አዎ በላይ በሰማይ አባትህን እግዚአብሔርን አክብር፣ የፈጠረህን እወቅ ነው። ሁለተኛ ከእግዚአብሔር በታች ከሰው ሁሉ በላይ ከመላእክትም ሁሉ በላይ የሆነችው እናትህ ቅድስተ ቅዱሳን ድንግል ማርያምን እወቅ ነው። ክብር ምስጋና ለመድኃኔዓለም ይሁን። እናትህ ድንግል ማርያም ስለሆነ አዳኝህ፣ አስታራቂህ፣ መሰላሏ ድንግል ማርያም ስለሆነች እናትህን እወቃት አለ። ቀጥሎ ደግሞ ወላጆችህን ወላጆች ከእግዚአብሔር ቀጥሎ ናቸው አይደለም? ከእናትህ ሆድ ሳልሰራ አውቄሃለሁ፣ ያ የእሱ ስራ። ስለዚህ ስነ ምግባር የጎደለው ሰው እናት አባቱን ያስለቅሳል፣ እግዚአብሔርን ያሳዝናል፣ ሀገሩን ወገኑን አያውቅም። ስለዚህ ነው ወገኖች እና በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ እንዲላል ዓለም ቢጠላችሁ በሉ አትደነቁ፣ ከእናንተ በፊት እኔን ጠልተዋልና። አሁን ቅዱሳኑን የጠላ የለም? ድንግል ማርያምን የጠላ የለም? ሃይማኖት ለውጦ ከቤተ ክርስቲያን የወጣ የለም? ዓለም ቢጠላችሁ አትደነቁ፣ አስቀድሞ ከእናንተ በፊት እኔን ጠልቷል፣ ድንጋይ ወርውሯል፣ ቸንክሮ ሰቅሎ ገሎኛል አለ። አቤት አቤት! ፈጣሪ በፍጥሩ ሲወገር፣ ፈጣሪ በፍጥሩ ሲገደል፣ ፈጣሪ በፍጥሩ ሲቀበር፣ በሶስተኛው ቀን ግን ድል አድርጎ ተነሳ። ክብር ምስጋና ለመድኃኔዓለም። አዎ አዎ፣ ሞት አላስቀረውም፣ መቃብር አልከደነውም። የእኛ ጌታ እንዳይን ጥቅሻ ተነሳ። ክብር ምስጋና ለመድኃኔዓለም። አዎ በእውነት ተነስቷል አሉ። ሐዋርያት ታዲያ እነዚያ ሴቶች የምስራች በእውነት ክርስቶስ ተነስቷል አሉ። ክብር ምስጋና ለመድኃኔዓለም ይሁን። ታዲያ እንዲህ ነው ወገን፣ እንዲህ ነው።
ዓለም የሚሸነፈው ሞተን ነው እንጂ እንዲሁ ድንጋይ ወርውረን አይደለም፣ ሰይፍ አንስተን አይደለም። የኛ ጌታ ዓለምን ያሸነፈው በእምነት ከሆነ እኛም ዓለምን በእምነት እናሸንፈዋለን። ደስ ይበላችሁ። እነ ገብረ መንፈስ ቅዱስ አሸንፈውታል። ሳይበሉ ሳይጠጡ ሳይለብሱ ዓለምን አሸንፈዋል። ደስ ይበላችሁ። እግዚአብሔር የተመሰገነ። ጻድቃን ሰማዕታት መሄዳችን አያስፈልጉንም ብለው ቢጠሏችሁ፣ አዎ እነዛ ሐዋርያትን ቢጠሏችሁ፣ አዎ ነቢያት ቢጠሏችሁ፣ ጻድቃን ሰማዕታት ቢጠሏችሁ አትደነቁ። እነዚህ የገሃነም ልጆች ናቸው። እነዚህ የገሃነም ልጆች ናቸው። ጻድቃን ግን አዎ የእግዚአብሔር ልጆች ናቸውና ጻድቃንን ይወዳሉ። ደስ ይበላችሁ። እግዚአብሔር ተመሰገነ ይሁን። አዎ እግዚአብሔር በጻድቁ እንደተገለጠ እወቁ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመሪ አያት መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በ1992 ዓመተ ምህረት የተመሰረተ ደብር ነው። 4 የአካባቢው ባላባቶች በስጦታና በአነስተኛ ሽያጭ ባበረከቱት ቦታ ነው ቤተክርስቲያኑ የተሰራው። አቶ ክንፈረታ የተባሉ አንድ በጎ አድራጊ ግለሰብ አሁን በአገልግሎት ላይ የምትገኘውን ቤተ ክርስቲያን በግል ገንዘባቸው እንዳሰሯት ይነገራል። መላከ ምህረት ጽጌ ወርቁ የደብሩ አስተዳዳሪ፣ እቺ ቤተ ክርስቲያን ያው ከገበሬዎችም ከተለያየም በግዥም በስጦታም በተለያየ ነገር ካገኘችው መሬት ላይ ትልልቅ አባቶች ተነጋግረው ቤተ ክርስቲያን እዚህ አካባቢ አልነበረም፣ ያው ይህን ቤተ ክርስቲያን አቋቁመዋል። ዛሬ ካርታ ወጥቶላት መሰረተ ልማቱ ተሟልቶላት ያው ከሀያ ምናምን በላይ ታሪክ አስቆጥራለች ማለት ነው። ከሀያ ዓመታት በላይ ታሪክ ያስቆጠረው ይህ ደብር ዛሬ ላይ 2600 ካሬ ስፋት ያለው ግዙፍ ካቴድራል ለመገንባት እንቅስቃሴው ተጀምሯል። እግዚአብሔር ፈቅዶ አጠቃላይ እስከነበረንደው በ2600 ካሬ ላይ ነው ቤተ ክርስቲያን ለመስራት ያቀር ነው። ይኸው ሕንፃ ኮሚቴ ተቋቁሞ የሰበካ ጉባኤው በበላይ ሆኖ እየመራ ይችን ቤተ ክርስቲያን ካቴድራል ለመስራት በ2012 መጨረሻ ነው ይህን የኮረና ወቅት ተቋቁመን፣ ህዝቡም ያው ፍላጎቱ ስለነበረ ያንን ተቋቁመን አሁን መስከረም 28 ቀን 2013 ያው ከኮንትራክተሩ ጋር ተዋውላለች። ኮንትራክተሩ በአጭር ጊዜ ወለሉን ወይም የግራውንዱን ማለት ነው ሰርተው በአንድ ዓመት ውስጥ እንዲያስረክቡን ነበር የተዋዋልነው። በማቴሪያል እጥሮት በኑሮ ውድነት እስካሁን ድረስ የወዝየዋለን። አሁን በተጀመረው የካቴድራል ግንባታ በካቴድራሉ ምድር ቤት ከ54 በላይ ኮለኖች ሲኖሩ 25ቱ ኮለኖች ተገንብተዋል። የሲሚንቶ እጥረትና የብረት ዋጋ መናር የካቴድራሉ ግንባታ ሂደትን በተፈለገው መልኩ እንዲጓዝ አላስቻለውም። አሁን በመካከል የተቸገር ነው የሲሚንቶ የብረት መወደድ ጣራ መንካት እንደምንፈልገው እንድነድ አላደረገንም። ስራው ጅምር እንደመሆኑ ይህንን የጅምር ተግባር በፍጥነት ወደ ተፈለገው የግንባታ ደረጃ ለማድረስ ሁሉም በአቅሙ ርብርብ እንዲያደርግ ተፈልጓል። የህንፃ አሰሪ ኮሚቴ ምክትል ሊቀመንበር አቶ ገብረ ሕይወት፣ ይህ ነገር የሚያስፈልገን ማቴሪያልም በባለሙያዎች አስገምተናል። ስለዚህ እነዚህ ማቴሪያሎች ህዝቡ ምዕመናኑ አስተዋጽኦ ካደረገ በቀላሉ ያሰምነውን ህንፃ ለመስራት እንችላለን። የገቢ ማሰባሰቢያ ትኬቶች፣ የቃል ኪዳን ሰነዶች ደብሩ ለጀመረው የካቴድራል ግንባታ ገቢ ማሰባሰቢያዎች ናቸው። በዚህና በደብሩ ግቢ በመገኘት በጎ ፈቃደኞች አስተዋጽኦ ያደርጉ ዘንድ የተመቻቸ መሆኑም ተነግሯል። ይህ ህንፃ ለመስራት ብዙ ገቢ ያስፈልገናል። ተባብረን መስራት አለብን። እንድትተባበሩን እንጠይቃለን። በተጨማሪም ባሉበት ቦታ ሆነው በገንዘብ ለመርዳት ለሚፈልጉ ለመሪ አያት መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1032 16
86 8 54 ገቢ በማድረግ በግንባታው ርብርብ ማድረግ ይቻላል። ባውኑ አጠቃላይ ስናወጣው ብዙ የተረጋገጠ ባይሆንም ከ60 70 ሚሊዮን ብር በላይ የሚፈጅ ህንጻ እንደሆነ ነው የሚታመነው። እንዲሁንን በመመልከት ተብራቸው እንዳይለየንላለን። ቀደም ሲል የተከታተልነውን በደብሩ ተገኝተው የወንጌል አገልግሎት የሰጡት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለቤተ ክርስቲያኑ ተሸጠው 5000 ብር ገቢ የሚያስገኙ መጻሕፍትን አበርክተው በተጨማሪ የአርማታ ብረትና ሲሚንቶ ለደብሩም የተለያዩ አገልግሎቶች የሚውል ኮምፒውተር ከነ ፕሪንተሩ በማበርከት ከሌሎች በደብሩ ከተገኙ ምእመናን የገቢ ማሰባሰቢያ ተግባር የማስተባበር ስራ ሰርተዋል። የበረከት ስራ እንስራው። የበረከት ስራ አንድ ብርም ያለው 10 ብርም ያለው 100 ብርም ያለው 100 ሺህ ብርም ያለው ያላችሁ ዝጋት ሰጣላችሁ፣ የሌላችሁ ደግሞ ቃል ተገበላችሁ። የደብሩ አስተዳዳሪ መላከ ምህረት ጽጌ ወርቁ ከዚህ በፊት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለበርካታ አድባራትና ገዳማት የሚያደርጉትን ድጋፍና እርዳታ አስተዋውሰው አሁንም ለመሪ አያት መካነ ህይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ቃል በመግባታቸው ምስጋናቸውን አድርሰዋል። እኔ አባት እግዚአብሔር ይስጥልን ለማንኛውም በእውነት እሳቸውን በየተኛውም ያው ታይዋቸው አላችሁ። እድሜ ጤና ሰላም ፍቅር በረከት ለሀገራችንም ለህዝባችንም እግዚአብሔር ያድልልን። ሀገራችን ሰላም ያርግልን። የታመሙትን ይፈውስልን። የታሰሩትን ያስፈታልን። ያዘኑትን ያረጋጋልን። ደዌውን በሽታውን ቸነፈሩን ከሀገራችን ካለም ሁሉ ያስወግድልን። ለሀገራችንም ሰላም ፍቅር ስምምነት አንድነት መደማመጥ መከባበርን ያድልልን። በሰላም እንዳሳደረን እንዳስረፈደን ቀሪውን ጊዜ ሁሉ በቸርነቱ እግዚአብሔር ባርኮ ውሎውን የሰላም የፍቅር የበረከት ሁሉ ያርግልን። የአባቶቻችን አምላክ እግዚአብሔር አገራችን ይጠብቅልን። የጻድቁ የአባታችን ያቦነ ገብረ መንፈስ ቅዱስ አብላክ ሁላችን እንዲባርኩል በጽኑ ሰላሙ አምላካችን እግዚአብሔር እንዲረዳን ወደ ቤታችን በሰላም እንድንገባ ውሎውን እንዲባርክልን ስሙን ጠርተን ለምናል። አባታችን ወይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች ይህንን ፕሮግራም የምትከታተሉ ሁሉ እንኳን ለጾመ ማርያም ወይም ለጾመ ፍልሰታ በሰላም አደረሳችሁ ይላል። ይሄ የምናቀርብላችሁ የጾመ ማርያም ልዩ መርሃ ግብር ነው። ተጋባዥ መምህር አሉን። ከሳቸው ጋራ ስለ ጾመ ማርያም ወይም ስለ ጾመ ፍልሰታ በጾመ ማርያም ውስጥ ስለሚደረጉ ነገሮች ሁሉ እየተወያየን ቆይታ እናደርጋለን። እናንተም እንድትከታተሉን በአክብሮት እንጋብዛለን። መምህር የመጡበትን ደብርና ስሞትን ቢያስተዋውቁልን። በቅድሚያ እግዚአብሔር አምላካችን ወዶና ፈቅዶ ለዚች ሰዓት ለዚች ዕለት ስላደረሰን ስሙ የተመሰገነ ይሁን። ስሜ መምህር ኃይለ ማርያም ታመነ ይባላል። የማገለግልበት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በጎፋ ደብረ ማዊ ቅዱስ መርቆሪዎስ ቤተ ክርስቲያን ሰባኪ ወንጌል ነኝ። አመሰግናለሁኝ። እንግዲህ መጀመሪያ ምን ሄደው ያው ምን ወያየው ስለ ጾመ ማርያም ነውና እንደው ስለ ወደ ጾመ ማርያም ከመግባታችን በፊት ጾም ማለት ምን ማለት ነው የሚለውን ሰው ጭብጥ ነገር እንደይዝልን ስለ ጾም እስኪ። በጣም ጥሩ። እንግዲህ ጾም ማለት መከልከል ማለት ነው። ጥሬ ትርጉሙ ሲታይ ቃላዊ ፍቹ ሲታይ መከልከል ነው የሚሰጠን ትርጉም። መከልከል ማለት በቤተ ክርስቲያናችን ሕግና ስርዓት መሰረት 7 አጽዋማት አሉ። በእነዚህ ጊዜያት ከጥሉላት መግባት ራስን መከልከል ነው። ዋናው መንፈሳዊ ትርጉሙ ግን ክፉ ከሆኑ ነገሮች ፍስክ የሌለው ጾም፣ ፋሲካ የሌለው ጾም ክፉ ከሆነ ነገር ራስን መከልከል ማለት ነው። ይህ ነው ትልቁ ጥቅም። ሰዎችን መንፈሳዊ በረከት እንዲያገኙ ጾም የራሱ የሆነ ጥቅም ስላለው የዛ ጥቅም ተረካቢዎች ወይንም ያንን ጥቅም ተጠቃሚዎች መሆን የሚችሉት ከዚህ ከሚታየው ስጋዊ ምግብን ተከልክሎ መንፈሳዊ ምግብን መመገብ የምንችልበት
ምስጢራዊ ትርጉም አለው። ብዙ ትርጉሞች ብዙ ሐሳቦች አሉት በመጽሐፍ ቅዱስ በብሉይ ኪዳን በአዲስ ኪዳን። እንደውም ደግሞ ጾምን ማንፈቀደው እግዚአብሔር አምላካችን በብሉይ ኪዳን እንደውም በአዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሞ እንዴት መጾምም እንዳለብን አስተምሮናል ማለት ነው። ይሄንን በመያዝ ኦርቶዶክሳውያን በሙሉ ይሄንን የክርስቶስን መመሪያ ክርስቶስን አራያ አድርገው ቅዱሳን አባቶቻችን እኛም ዛሬ በዚህ ዘመን ላይ ያለን ምእመናን ይጾማሉ፣ ካህናት ሁላችንም ቤተክርስቲያን ትጾማለች ማለት ነው። እሺ፣ አመሰግናለሁ። እንግዲህ የጾም ትርጉም በስጋ ከጥሉላት መከልከል እንዲሁም ደግሞ በዚች ላይ ሊሰመርባት የሚገባ መምህር የተናገሯት ነገር ምእመናን ሊይዙት የሚገባ ፍስክ የሌለው ጾም አለ፣ ይኸውም ከክፉ ነገር ሁሉ መከልከል ነው ያሉ። ይህ በጣም አስፈላጊው ነገር ነው። በአሁኑ ዘመን ሁሉም በክፋት ተመርዞ ነው ያለውና ይህ በእውነት ሊሰመርበት የሚገባ ነገር ነው። በጣም ነው የምናመሰግነው። እንግዲህ አሁን የምንወያየው ስለ ጾመ ማርያም ነውና ጾመ ማርያም መቼ ተጀመረ፣ ማንስ ጀመረው የሚለውን ይግለጹልን። በጣም ጥሩ። እንግዲህ ጾመ ማርያም የተጀመረው በቅዱሳን ሐዋርያት ሲሆን መቼ ተጀመረ ለሚለው ደግሞ እንግዲህ እመቤታችን ይህንን ዓለም ወደማያልፈው ዓለም ያረፈችበትና የተሸጋገረችበት በ64 ዓመቷ ነው። ጌታን የወለደችው ደግሞ በ15 ዓመቷ ስለሆነ ይህንን ሂሳብ ስንሰራው በ94 ዓመተ ምህረት እንደተጀመረ እንግዲህ ቅዱሳት መጻሕፍት ያስረዳሉ ማለት ነው። እንግዲህ ሐዋርያት ቅዱሳን ሐዋርያት ይህንን ጾም ጾመውታል። ለምን ጾሙት የሚለው ነገር ነው ዋናው ትልቁ ነገር። ቅዱሳን ሐዋርያት የጾሙበት ዋናው ምክንያት አባቶቻችን ብሂልም እንደሚባለው ሞት በጥር በነሐሴ መቃብር ይላሉ አባቶቻችን። ይህም የራሱ መንፈሳዊ ምስጢር መንፈሳዊ ትርጉም አለው። ምንድን ነው ከተባለ እመቤታችን ጥር 21 እረፍቷ ነው። ይህንን እረፍቷን ቅዱሳን ሐዋርያት ቀብረው በመቃብር ደግሞ እግዚአብሔር አምላክ ፈቅዶ እግዚአብሔር ሲነሳ በራሱ ስልጣን ይነሳል። ሌሎቹ አባቶቻችን ቅዱሳን ቅዱሳት እናቶቻችን ደግሞ አስነሻቸው እግዚአብሔር ሆኖ ይነሳሉ። ቅዱሳን መላእክት አሳርገዋት ወደ ሰማይ ወደ ጸገነት ስር ስታርግ በቅዱሳን መላእክት አማካኝነት ቅዱስ ቶማስ ደመና ጠቅሶ ከሀገረ ስብከቱ ሲመለስ አገኛትና የእመቤታችንን እርገት አየ። በዚህም ልጇ ሲሰቀል ሲሞት ሲነሳ ሳላይ እኔ ደግሞ እናቱን ደግሞ እንዲሁ ሳላይ የሚል መንፈሳዊ ቅናት በልቡ አድሮበት ስለነበረ እመቤታችን መግነዟን ለምልክትነት ሰጥታው እሷ ወደ ዕፀ ሕይወት ቅዱሳን መላእክት አሳረጓት፣ እሱ ደግሞ ወደ ቅዱሳን ሐዋርያት ወንድሞቹ ሄደ። እመቤታችንን እኮ አርፋ ቀበርናት ሲሉት እንዴት ይሄ ሊሆን ይችላል? የልጇን ትንሣኤ ሳላይ የሚል ጥያቄ ሲያቀርብላቸው አንተ ተጠራጥረህ እኛንም ታጠራጥረናለህ የሚል ሀሳብ ሲሰጡት በምንድን ነው ልታሳምኑኝ የምትችሉት? ምንድን ነው ሲሉት፣ ና እንሂድ ወደ መቃብሯ እንሂድና እናሳይህ አሉት። ወደ መቃብሯ ሄደው ቅዱሳን ሐዋርያት በመቃብር ስጋዋን ማግኘት አልቻሉም። ለምን አድርጋለች እና አይ ወንድሞች ቅዱሳን አታምኑኝም ብዬ ነው እንጂ እኮ ስታርግ አግኝቻታለሁ አላቸው ቅዱስ ቶማስ ማለት ነው። በዚህም ቅዱሳን አባቶቻችን እርገቷን ስጋዋን ማየት ይችሉ ዘንድ በውስጣቸው መንፈሳዊ መሻት ስለነበረ የጌታቸው እናት ድንግል ማርያም የመዳናችን ምክንያት ይህንን የሞተውን ዓለም ሕይወት እንዳገኝ ምክንያት የሆነች ጨለማው ዓለም ወደሚደነቅ ብርሃን ጨለማ ውጦት የነበረው ዓለም ወደሚደነቅ ብርሃን እንዲመጣ ምክንያት የሆነችን በቀዳማዊቷ ሔዋን አማካኝነት የገነት በር ተዘግቶበት የነበረውን ዓለም በዳግማዊቷ ሔዋን በቅድስተ ቅዱሳን በድንግል ማርያም አማካኝነት የገነት በር ይከፈትለት ዘንድ እግዚአብሔር ከሰዎች መካከል መርጦ ለእናትነት
የመረጣትና ያከበራት መቲተ ፈጣሪ መልዕልተ ፍጡራን የሆነች እናታችን በሐዋርያት ዘንድ በልቡናቸው ፍቅሯ አድሮ ይኖር ነበርና ይህንን ለማየት ይህንን ምክንያት አድርገው ሱባኤ ይዘው ጾም ጾመው በእምነት እግዚአብሔር እንደሚያደርግላቸው መሻታቸውን እንደሚፈጽምላቸው አምነው በእምነት ጾሙ። እግዚአብሔርም በእምነት የሚጠይቁትን ጥያቄ መልስ ይሰጣልና መልስ ሰጥቷቸው በረከትን ያገኙበት ድንግል ማርያምን ነሐሴ 16 ቀን ሁለት ሱባኤያትን ይዘው ነሐሴ 16 ቀን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ራሱ ተገልጦ እሷን መንበር አድርጎ ቅዱስ ጴጥሮስን ሰራኤ ካህን ተራዳኢ ካህን አድርጎ እሱ ቀድሶ ቆርቦ አቆርቧቸው አርጋለች እመቤታችን። ስለዚህ ይህንን መንፈሳዊ በረከት ይህንን ምስጢር ለማወቅና ለመረዳት በእምነት ጾሙ። እግዚአብሔርም መሻታቸውን ፈጸመላቸው። ይህንን መንፈሳዊ ትውፊት ይዘን ቤተ ክርስቲያናችን ደግሞ ይህንን ስርዓት ሰርታ አሁን ማህበረ ምእመናን ወምእመናት ቤተ ክርስቲያን ይህንን ጾም ትጾማለች። በጣም አመሰግናለሁ። አዎ እንግዲህ መምህር እንዳሉት ቤተ ክርስቲያን ሰባት አጾማት እንዳሏት ይታወቃል። ይህም በፍትሐ ነገሥት አንቀጽ 15 ላይ ተጽፎ የምናገኘው ነው። ከዚያ ደግሞ አንዱ የእመቤታችን ጾመ ማርያም ወይም ጾመ ፍልሰታ ነው እና እሱ መቼ እንደተጀመረ ማን እንደጀመረው ነው እንግዲህ መምህር የነገሩን። ሐዋርያት ጾሙን የጾሙበት ምክንያት የእመቤታችንን ስጋ ለማግኘት እርገቷን ለማየት እንደሆነ ነው እየተነገረን ያለውና ጾመ ማርያም እንዲሁም ደግሞ ጾመ ፍልሰታ እያልን እንጠራዋለን እና ጾመ ማርያም ስንል ምን ለማለት ነው? ጾመ ፍልሰታ ስንል ምን ለማለት ነው? በጣም ጥሩ። ጾመ ማርያም ማለት የእመቤታችን ድንግል ማርያም ጾም ማለት ነው። እሷን ለማግኘት እሷን ለማየት ብለው ቅዱሳን ሐዋርያት የጾሙት ጾም ነው፣ የእመቤታችን ጾም ማለት ነው። በአጠቃላይ ጾመ ፍልሰታ ይባላል። ፍልሰት ማለት ማረግ ወይንም ከዚህኛው ዓለም ወደዛኛው ዓለም መሄድ እርገት የሚያሳየው ይሄንን ስለሆነ ፍልሰታም ቢሉ እሷን ነው የሚያሳየው። የእሷን ፍልሰት ስጋዋ ወደ ሰማይ አርጓልና እሱን ለማየት እሱን ታሳቢ አድርገው የጾሙት ጾም ስለሆነ ጾመ ማርያም ይባላል፣ ጾመ ፍልሰታ ይባላል። ትርጓሜው ግን አንዱን የእመቤታችንን እርገት እርገተ ስጋ ታሳቢ ያደረገ ነው ማለት ነው። በጣም ጥሩ ነው። በጣም ጥሩ ነው። እንግዲህ ሐዋርያት ጾመው የእመቤታችንን ስጋ አግኝተዋል፣ እርገቷን አይተዋል። አላማቸውም እርገቷን ለማየት ነው። ከነሐሴ አንድ ጀምሮ ሁለት ሱባኤ እስከ 16 ድረስ የጾሙ ማለት ነው እና ሐዋርያት የእመቤታችንን ስጋ ወይም እርገቷን ካዩ ስጋዋንም ካዩ እርገቷንም ከተገለጠላቸው ጾመው ስንጾም አሁን የሚጾሙ ምእመናን ስንጾም ምን እንዴት መጾም አለብን? አሁን እነሱ አላማቸው አንድ ነውና ሱባኤ ገብተው ጾሙ፣ እግዚአብሔርም ጾማቸውን ተቀብሎ የእመቤታችንን ስጋ አወርዶ እንደነገሩን የእሷን ስጋ መንበር አድርጎ ቅዱስ አቁርባቸው እንደሄደ ስርዓተ ቁርባንንም አስተማራቸው፣ አሳያቸው ማለት ነው። የቀድሞ በዕለት ሐሙስ ያሳያቸውን ደግሞ በቅዳሴ መልኩ ደግሞ እንዴት መሆን እንዳለበት ገለጠላቸው ማለት ነው። ስለዚህ እነሱ ያኑ የፈለጉትን አግኝተዋል። በመጾማቸው የፈለጉትን አግኝተዋል እና እኛ ደግሞ ምእመናን በእነሱ እግር ተተክተን ያለን ካህናትም ምእመናንም ስንጾም እንዴት መጾም አለብን? በጣም ጥሩ ጥያቄ ነው። የጾም አንዱ ጥቅሙ በጎ መሻትን ማግኘት የምንችልበት መንገድ ነው ማለት ነው። ትልቁ ችግር የት ጋር ነው ያለው ከተባለ እንደ ሐዋርያት በእምነት መጾም አለመቻል ነው። በእምነት መጾም አለመቻል ነው። ብዙ ጊዜ እንጾማለን። ጾሙን የምንጾመው ጥቅሙን ታሳቢ አድርገን በጾም የሚገኘውን ጥቅም ታሳቢ አድርገን አይደለም። በጥላቻ የሚጾም ጾም እግዚአብሔር መልስ ሊሰጠው አይችልም። ምክንያቱም ጥላቻ ባለበት እግዚአብሔር ጥላቻ ውስጥ ላለ ሰው እግዚአብሔር መልስ አይሰጥም። ጾም ማለት እግዚአብሔርን የምናገኝበት ወይም ወደ እግዚአብሔር የምንሄድበት መንገድ ነው። አምላካችን እግዚአብሔር
በኢሳይያስ ምዕራፍ 58 ላይ ስንመለከት ንብይ ኢሳይያስ ምዕራፍ 58 እኔ የምፈልገው ጾም ይህ ነው ይላል። በመካከላችሁ የግፍ ጡጫ አለ። በክፋት ትጾማላችሁ። ሰው እንዲመለከታችሁ ትጾማላችሁ። ብዙ ነገሮችን ዘርዝሯል እዚያ ጋር። ይሄንን አንቀጽ በማስተዋል ያየ ሰው የጾምን ጥቅም ያያል፣ የጾምን በረከት ያያል፣ እንዴት መጾም እንዳለበትም ይመለከታል። መድኃኒታችን ኢየሱስ ክርስቶስ አንቀጸ ጾም ተብሎ በሚነገረው በማቴዎስ ወንጌል ምዕራፍ 6 ቁጥር 17 18 ላይ ስንመለከት እንዴት መጾም እንዳለብን በግልጽ አስተምሯል። መድኃኒታችን ኢየሱስ ካለመረዳት የተነሳ ነው እንጂ እግዚአብሔር በእምነት ወደሱ የቀረቡትን በእውነት የነነዌን ሰዎች መመልከት እንችላለን። የቀን ብዛት አይደለም፣ የልብ ጉዳይ ነው መልስ የሚያሰጠው። በሶስት ቀናት ያችን ሀገር ሊበላ የነበረ እሳት ከመንገድ እንዲመለስ ያደረገው ሰዎች ሁሉ ከላይኛው እስከታች ከንጉሱ ጀምሮ በዚያች ከተማ የሚኖሩ ሁሉም የሰው ልጆች ዝቅታን መርጠው ሕፃናት ሳይቀሩ እንስሳት ሳይቀሩ ተከልክለዋል። ይሄ ጾመዋል ማለት ነው። ይሄ ጾማቸው ደግሞ ከሞት አድኗቸዋል። ጾም ከሞት ያድናል። ጾም የሥጋን ቁስል ትፈውሳለች እንዳለ ቅዱስ ያሬድ ማለት ነው። የሥጋን ፍላጎት ታስወግዳለች። በኃጢአት ምክንያት የቆሰለች ሕይወትን ትፈውሳለች ማለት ነው። ሰው በጾም ወደ እግዚአብሔር ቀርባል። የነፍስ ቁስል ማለት ከእግዚአብሔር መለየት ማለት ነው። የሚጾም ሰው ወንድሙን ይቅር ይላል። የበደለውን ሳይሆን የበደሉትን ይቅር ይላል። ስለዚህ በጾም ያለው ጥቅም እጅግ ብዙ ነው። ስለዚህ እንዴት መጾም አለብን ሲባል ግብዝነትን አስወግደን፣ መለያየትን አስወግደን በንስሐ ሕይወት መጾም ከቻልን እግዚአብሔር አምላክ የሩቅ አምላክ አይደለም፣ የቅርብ አምላክ ነው። የቅርብ አምላክ ነው። ንዑ ኀቤየ ሥሩሃን ክቡዳነ ጾር ወአነ አዕርፍክሙ በማቴዎስ ወንጌል ምዕራፍ 11 እንደተቀመጠው ሐዋርያው ቅዱስ ማቴዎስ እንደገለጸልን እናንተ ሸክም የከበዳችሁ፣ እናንተ በኃጢአት የደከማችሁ፣ እናንተ ከኔ ተለይታችሁ የምትኖሩ፣ እናንተ ዓለማዊ ሕይወትን ሕይወት አድርጋችሁ የምትመሩ ኑ ወደ መንፈሳዊ ሕይወት፣ እረፍት ወደ ተመላበት ሕይወት፣ የነፍሳችሁም እረፍት ታገኛላችሁ። ይህንን ገንዘብ አድርገን የምንጾም ከሆነ ምድራችን ትባረካለች፣ ቤተ ክርስቲያናችን ችግሮቿን እግዚአብሔር ያስወግድላታል፣ ሀገራችንም የእረፍት ምድር ትሆናለች። የቅዱሳን የቃል ኪዳን ምድር እንደመሆኗ መጠን እኛም የአባቶቻችን ልጆች በዚህ መንገድ የምንጾም ከሆነ በአባቶቻችን ዘንድ ተገልጦ የባረካቸው መሻታቸውን የፈጸመላቸው እግዚአብሔር የእኛንም በጎውን መሻታችንን ይፈጽምልናል ብዬ አስባለሁ። በጣም ጥሩ፣ በጣም ጥሩ ነው። እንግዲህ ምዕመናን እየተከታተላችሁት የምትገኙት ስለ እመቤታችን ጾም ወይም ስለ ጾመ ፍልሰታ ልዩ መርሃ ግብራችን ነው። ሁልጊዜም ስንጾም ማድረግ ያለብንን ዋና ዋና ነገሮች መምህራችን መምህር ኃይለ ማርያም ገልጠውልናል። እኛ ደግሞ ወደ ተግባር መለወጥ ነው። ከእንጀራ ብቻ ተከልክሎ እንደው የጾም ማለት የረሃብ አድማ እንደያዘ ሰው በእስር ቤት አንዳንድ ሰዎች የረሃብ አድማ ያዙ ይባላል። ይሄ የረሃብ አድማ ምንም ጥቅም የሌለው ማለት ነው። ስለዚህ የረሃብ አድማ ሳይሆን ጾም በረከትን የሚያሰጥ ከእግዚአብሔር ጋር የሚያገናኝ የነፍስን ቁስል እንደሚፈውስ ነግረውናል። የነፍስን ቁስል የሚፈውስ መሆኑን ተረድተን በእምነት ላይ፣ በትህትና ላይ፣ በፍቅር ላይ፣ ይቅር በመባባል ላይ የተመሰረተ ጾም እንድንጾም ነው እንግዲህ መምህራችን እየነገሩን ያለው። እኛም ሁላችን ይህንን ተግባራዊ አድርገን የምንጾም ከሆነ አሁን መምህራችን እንዳሉን ሀገራችን ሰላም ትሆናለች። መጠላላቱ፣ መለያየቱ፣ አንዱ አንዱን መውጋቱ፣ መግደሉ ይቆማል። ነነዌን ጠቅሰው ነግረውናል። የነነዌ ሰዎች ከሞት የዳኑት በጾማቸው እንደሆነ ሁሉ የእኛም ሀገር ሰላም ልትሆን ትችላለች፣ ከጾምን ከልባችን ከጾምን ማለት ነው። እና ጾማችን እንዲህ አድርገን መጾም ይገባናል ማለት ነው። ሌላው መምህር እንግዲህ በጾመ ማርያም ሱባኤ ይገባል። አባቶች፣ እናቶች፣ ገዳማውያን አባቶች የለመዱትን ያስቀጥላሉ። እንዲሁም ደግሞ በከተማ ያሉ ሁሉ ወደ የአብያተ ክርስቲያናቱ ወደ የገዳማቱ እየሄዱ ጥሬ በሶ በማዘጋጀት ሱባኤ ይገባሉ። ብዙ ምዕመናን በሱባኤ ያሳልፋሉ እና በሱባኤው ወቅት ሱባኤ የሚገቡ ሰዎች ሱባኤውን እንዴት ነው መያዝ ያለባቸው? በጣም ጥሩ ጥያቄ ነው።
እኔ አንዳንድ ጊዜ ማስባቸው የምታዘባቸው ነገሮች አሉና ሱባኤ አሁንም ትልቅ ጥቅም አለው። ሱባኤ ከቃል ትርጉም አንጻር ስንመለከተው ሰባት ቀናት ሊሆኑ ይችላሉ። ሁለት ሱባኤ ካልን ደግሞ 14 ቀናት እንዲህ ያለ ይከተላል። ሱባኤ ማለት ግን መንፈሳዊ ትርጉሙ ምንድነው ነው? አሁን ሰዎች ሱባኤ መግባትን ጥቅሙን ሳይሆን ልምዱን ወርሰው የሚታዩ አንዳንድ ነገሮች ይኖራሉ። አባቶቻችን በሱባኤ ተጠቅመዋል። እኛም በሱባኤ መጠቀም እንድንችል ምን ማድረግ አለብን ስንል ሱባኤ ከእግዚአብሔር ጋር የምናደርገው ልዩ ቆይታ ማለት ነው። እኔ እስከሚገባኝ ድረስ ማለት ነው። መንፈሳዊ ትርጉሙ ይሄን ነው የሚያሳየው። ከብዙ ነገሮች ተከልክለን ቀደም እንደተባለው ሰው ጎረቤቱን አሳዝኖ ሱባኤ ቢገባ በእግዚአብሔር ዘንድ መልስ አያገኝም። ቆይቶ መመለስ ግን ሊችል ይችላል። አሁን የቆይታ ቦታን መቀየር ሳይሆን የኖርንበትን ክፉ አስተሳሰብ መቀየር መቻል ነው። እናቶች ሱባኤ ሲገቡ ከጎረቤቶቻቸው ጋር፣ ከስራ ባልደረቦቻቸው ጋር፣ ከየትኛውም የሰው ልጅ ያደረጉት ክፉ ነገር ካለ ቀድሞ ንስሐ መግባት ያስፈልጋል ብዬ አስባለሁ። ሱባኤ የገባ ሰው ተከልክሏል፣ አሁን ከክፉ ነገር ተከልክሏል ማለት ነው በሌላ መልኩ። ስለዚህ ከእግዚአብሔር ጋር የሚቆይ ሰው፣ ከእግዚአብሔር ፊት የሚቀመጥ ሰው፣ እግዚአብሔርን አያለሁ ብሎ የወጣ ሰው ክፉ ነገሩን ጥሎ መውጣት መቻል አለበት። ይሄ ከሆነ ዘንዳ ምን ጥቅም አለው አሁን ሱባኤ የገቡ ሰዎች ስጋና ደሙ ተቀብለው? ምክንያቱም በጾም ውስጥ በሱባኤ ውስጥ ንስሐ ስላለ ስግደት ስላለ እነዚህን መንፈሳዊ ተግባራትን የፈጸሙ ሰዎች በምን ይደመድሙታል ይህን ቆይታቸውን ከተባለ ስጋና ደሙ በመቀበል። ህፃናት አስቀድሰው ስጋና ደሙን ተቀብለው ነው የሚመለሱት። እናቶቻችንም፣ አባቶቻችንም፣ ወንድሞቻችን፣ እህቶቻችንም በተለይ በዚህ ሰዓት ቤተ ክርስቲያንን በማሰብ ሀገራችንን በማሰብ እየሆነብን ያለውን ነገር በማሰብ አሁን ራሳችንን በማሰብ ብቻ አይደለም፣ አሁን ትልቅ ኃላፊነት አለበት። ክርስትና በተለይ የእኛ ቤተ ክርስቲያን ሀገርን በመገንባት ታሪክን በመከተብ ትውልድን በመቅረጽ ሀገርን አክብሮ በማስከበሩ ስራ ላይ ትልቅ ድርሻ ስላላት አሁንም የተጋረጠብንን ይህንን የመለያየት ችግር፣ አለመግባባት፣ የእርስ በርስ አለመተማመን፣ አለመግባባት ይሄ ከባድ ችግር ነው። ግን ከኛ በእኛ ላይ ከብዶ ሊሆን ይችላል እንጂ በእግዚአብሔር ዘንድ ከባድ አይደለም። መፍትሄ እጃችን ላይ አለ። ይህንን እግዚአብሔር ለነገሮች ሁሉ መፍትሄ እንደሆነ እናውቃለን፣ እናምናለንም። የምናምን ከሆነ ይሄ ግድ የሚለን ከሆነ ሀገራችንን ልናስባት ይገባል። ኢትዮጵያ እንደ ሀገር ይህንን ኃላፊነት መወጣት አለባት። የምህረት አምላክ ደግሞ እግዚአብሔር መሐሪ ነውና ጸሎታችንን ይሰማል፣ መልስ ይሰጠናል። በዚህ መንገድ የምንጾም ከሆነ በቅርቡ ችግሮቻችን ተፈተው እንሻገራለን ብዬ አምናለሁ። በጣም ጥሩ መምህር። እንግዲህ ሱባኤ ሲያዝ መምህራችን እንደነገሩን ሱባኤ ከእግዚአብሔር ጋር የሚደረግ ቆይታ ነው ብለውናል ምእመናን። አባቶቻችን ሱባኤ ሲገቡ እንደውም ዳዊትና ናታን ሱባኤ በገቡበት ጊዜ ዳዊት ለብቻው፣ ናታን ለብቻው። ዳዊት የገባበት እንደውም ዋየ ፀሐይ እንደ በረዶ ከሚፈላበት ቦታ ገባ ነው የሚሉን አባቶች። ስለዚህ ሁለት ሶስት አራት ሆኖ አንድ ቤት ላይ ተሰብስቦ ዝም ብሎ ሰፈር ላይ ይወራ የነበረውን ወሬ እያወራን ሱባኤ የገባን ማለት ይሄ አይቻልም። መምህራችን ነግረውናል፣ አይቻልም። ስለዚህ ይህንን በጾም ማርያም ውስጥ ሱባኤ የምንገባ ሰዎች ጥንቃቄ ልናደርግበት የሚገባ ነው ማለት ነው። እንግዲህ በመጨረሻ በዚህ ጾም ውስጥ ጾመ ማርያምን ወይም ጾመ ፍልሰታን የማይጾም ከሰባት ዓመት ጀምሮ ኦርቶዶክሳዊ ክርስቲያን የሆነ የማይጾም የለም። ወንዱም ሴቱም፣ ሽማግሎቹም፣ ሕፃናቱም ሁሉም በህብረት የሚጾሙት ጾም ነው እና የምንጾም ምእመናን ከካህናት ጀምሮ ማለት ነው። ካህናት ሌሊት ሰዓታት ይቆማሉ። ጠዋት መተርጉማን ወንጌል ወይም መምህራን ትርጓሚ ቅዳሴ ማርያም ውዳሴ ማርያም ያሰማሉ። ከሰዓት ቅዳሴ ደግሞ በቀሳውስት እና በዲያቆናት ይካሄዳል። ይህንን ደግሞ ተሳታፊ ሆነው ምእመናን ህፃናት ሁሉ የሚጾሙት በፍቅር ነው የሚጾሙት። እንደውም የእመቤታችን ጾም ልዩ የሚያደርገው ህፃናትም የሚጾሙት ጾም በመሆኑ ነው።
ብዙ የሚናፍቋት እስከምትደርስላቸው ትምህርት በጊዜው እግዚአብሔር ይመስገን ትምህርት ቤቶች ሁሉ የሚዘጉበት ስለሆነ ተማሪዎች ሁሉ ተገኝተው የሚያስቀድሱበትና የሚጾሙበት ወራት ነውና እና በመጨረሻም ጾሙን የምንጾም ካህናትም ምእመናንም ሕፃናት ሁላችን በዚህ ጾም ውስጥ የእመቤታችን ሐዋርያት ጾመው የእመቤታችን ሥጋዋ እንደተገለጠላቸው እርገቷን እንደገለጠላቸው እና የሚፈልጉትን አግኝተው ደስ እንዳላቸው እኛም ይህን ጾም ስንጾም እንዴት አድርገን መጾም አለብን? እኛ አሁን የምንጾማት የእመቤታችን ጾም ከገጠር እስከ ከተማ ከሕፃናት እስከ አዋቂ የእመቤታችንን ጾም የማይጾም የለም። በፍቅር ሁሉም ይጾማል። ግን መምህር ቅድም እንዳሉት እርሶትም ቅዱሳን ሐዋርያት በእምነት ጾመው እግዚአብሔር አሳበ ልቡናቸውን እንደፈጸመላቸው ያሳሰባቸውን ጉዳይ እግዚአብሔር እንደፈታላቸው እናውቃለን እናምናለን። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ቁጥር 7 ላይ የሚያስጨንቃችሁን ነገር የሚያሳስባችሁን ነገር በእግዚአብሔር ላይ ጣሉት ይላል። አሁን አንድ ችግር አለ፣ ሁላችንም የሚያግባባ ኢትዮጵያውያንን በሙሉ የሚያግባባ ኦርቶዶክሳውያንን ብቻ አይደለም ኢትዮጵያውያንን በሙሉ የሚያግባባ ወደ አንድነት አንድ ልብ እንድንሆንና ሁላችንም ወደ ፈጣሪያችን እንድንማጸን የሚያደርግ አንድ ሀገራዊ ችግር አለ። ይህንን ችግራችንን በማሰብ ምክንያቱም ሀገር ከሌለች ቤተክርስቲያን የለችም። ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሀገር ይገባታል፣ የሀገር ጉዳይ ይገባታል። ሀገር ማለት ምድረ በዳው እንዳለ ሆኖ ሰው ነው። ቤተክርስቲያናችን ሰውን የምታየው እግዚአብሔር ሰውን በሚያይበት አይን ነው የምታየው። እንኳን የሰው ልጅ አይደለም ቅጠል ያለ ጊዜዋ እንድትረግፍ አትፈቅድም ቤተክርስቲያን። በመሆኑም ለታመሙት ትጸለያለች፣ ለተራቡት ለተጠሙት ትጸለያለች፣ ለታሰሩት ትጸለያለች። ለታሰሩት ሲባል ባለማመን ለታሰሩት፣ በክፉ በኃጢአት ሰንሰለት ለታሰሩት፣ ከእውነተኛው እምነት ርቀው በመኖር ለታሰሩት ቤተክርስቲያን ትጸለያለች። ለሚነግዱት ትጸለያለች፣ ለሚያርሱት ትጸለያለች፣ ሀገር አቋርጠው ለሚሄዱት ትጸለያለች። ለብዙ ለሰው ልጆች ሁሉ ለሁኔታዎችን ሁሉ ታሳቢ ማድረግ ቤተክርስቲያን ትጸለያለች። የቤተክርስቲያን ዓላማ ነው። የእግዚአብሔር እንደራሴ እንደመሆኗ መጠን እግዚአብሔር የእግዚአብሔር ምድራዊት መንግስቱ ማናት ከተባለ ቤተክርስቲያን ናት። ይሄ ስለሆነ ሰማያዊ ኃላፊነት ስላለባት ይህንን ኃላፊነት አውቀን ሊቃውንትን፣ አባቶችን፣ ካህናትን፣ ዲያቆናትን መምከር ማስተማር የሚችል አቅም ስላለኝ አይደለም። ነገር ግን አንድ ነገር ማለት እወዳለሁ ሁሉ ጊዜ የሚያሳስበኝ ስለሆነ ማለት ነው። እኛ እግዚአብሔርን ፈርተን እኛ እግዚአብሔርን ተደግፈን የምንቆም ከሆነ ማንኛውንም ነገር መፍታት እንችላለን። እኛ በሄድንበት መንገድ ነው ምእመናን የሚሄዱት። እኛ ያሳየናቸውን ነው ምእመናን የሚያደርጉት። እኛ ያልናቸውን ነው ምእመናን የሚሰሙት። ስለዚህ ተሰሚነት እንዲኖረን ከእግዚአብሔር ጋር መሆን አለብን ብዬ አስባለሁ። የምስጋና ዝናም ይዘንም አለ። አሁን ከነሐሴ አንድ ጀምሮ በቤተ ክርስቲያናችን የምስጋና ዝናብ ይዘን 24 ሰዓት ማለት ይቻላል በቤተ ክርስቲያናችን ሰዓታቱን ካህናቱ፣ ዲያቆናቱ፣ መነኮሳቱ በገዳማት በአድባራት ሁሉም ወገባቸውን ታጥቀው ንኢ ሲሉ እናያለን። በስብሐተ ንጉ ይጠሯታል፣ በሰዓታቱ ይጠሯታል፣ በውዳሴው በቅዳሴው ይጠሯታል እመቤታችንን። ቅዱሳን ሐዋርያት ስጋዋን በጾም እንዳገኙ ሁሉ እኛም ደግሞ የእመቤታችንን ምልጃ በጾም በጸሎት ማግኘት አለብን። ምልጃዋ ይደረግልናል። መሐር ወልዲ ወተዘከር ኪዳን ያደል የምትለው እመቤታችን የተሰጣትን ቃል ኪዳን በልጇ ፊት ተገኝታ በልጇ ፊት ቁማ ታማልዳለች። መሐር ወልዲ ወተዘከር ቃል ኪዳኔን የሰጠኝን ቃል ኪዳን አስብ። ኢትዮጵያ ደግሞ የእመቤታችን የቃል ኪዳን ምድር ነው። ይሄ የሚታወቅ ሀቅ ነው። ይሄ ከሆነ ዘንዳ ኢትዮጵያ የተባለኛ ኦርቶዶክሳውያን አዎ ልጆቿንና አሁንም እናታችን ታስፈልገናለች። አሁንም አባታችን እግዚአብሔር ያስፈልገናል። አሁንም የእግዚአብሔር መገለጥ ያስፈልገናል፣ በምህረቱ እንዲገለጥልን ማለት ነው።
በይቅርታ እንድገለጥልን ማለት ነው። ይሄ የመለያየት ተራራው እንዲፈርስ የእግዚአብሔር መገለጥ ያስፈልገዋል። እኛ አሁን ተራራውን እያሳደግን ነው ያለነው። ጾም የጾም ጥቅሙ አንዱ ቀደም እንደተነገረው ፈቃደ ስጋን ገትቶ ፈቃደ ነፍስን መፈጸም ነው። ወይንም የስጋን ፍላጎት አስወግዶ የነፍስን ፈቃድ መፈጸም ነው። የስጋ ፍላጎት ምንድነው ከተባለ እኔ ልብላ እኔ ላግኝ ነው እኔ ልሾም ነው እኔ ልቀደም ነው። የነፍስ ፈቃድ ደግሞ ወንድሜ ይቀደም ነው። የነፍስ ምግብ ደግሞ ማን ነው ከተባለ ቃለ እግዚአብሔር ነው። እስመ ብዙሃን ነቢያት ወጻድቃን ፈተው ይራዩ ወአንትሙ ዘትርእዩ ወይርዩ አንተሙ ዘትሰሙ ወይሰሙ ወለክሙ ሰብጽዋ ታይንቲክሙ ለራ ያዋዛንክሙ ለሰማ። የቀደሙ አባቶቻችን በቃል ሰሙት፣ በአካል ሰው ሆኖ ዓለምን እንደሚያድን በመንፈሳዊ መነጽር አሻግረው አዩት። አረፍተ ዘመን ገደባቸውና ወደማይቀረው ሄዱ። ብፁዓን ሐዋርያት፣ ቅዱሳን ሐዋርያት፣ እኛ ደግሞ ክርስቶስን አየነው፣ ሰማነው፣ አብረነዋል፣ አብረነው አደርን፣ አብረነው በላን፣ አብረነው ጠጣን። ስለዚህ ክርስቶስን ያየን ክርስቶስን የሰማን ምን ያህል መቀደስ ምን ያህል መባረክ ነው። ከዚህ በላይ መባረክ የለም። ይሄን መባረክ ቀደምት ነቢያት አባቶቻችን ሲሹት ነበር። በሐዋርያት ዘንድ ተፈጸመ። በሐዋርያት የተገለጠው በሐዋርያት የተፈጸመው አሁን ከኛ ጋር አለ፣ ከኛ ጋር ነው። ይህንን እያሰብን ምእመናን፣ ሴቶች፣ እናቶች፣ እህቶች፣ አባቶች፣ ወንድሞች፣ ሕፃናት፣ ካህናት፣ አባቶቻችን በሙሉ አንድ ልብ ይዘን ሱባኤዋን እንጀምር። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንደሚሉት አበው አባቶቻችን አሁን አንድ ልብ መሆን ነው የሚያስፈልገው። አሁን የሚያስፈልገው ነገር ብዬ እኔ እንደማስበው ከሆነ አንድ ነገር ነው የሚያስፈልገን፣ እግዚአብሔር። እግዚአብሔር እንዴት ይገኛል? በአንድ ልብ። በመለያየት አይደለም፣ በመናናቅ አይደለም፣ በመነቃቀፍ አይደለም፣ በመጠላለፍ አይደለም፣ አይደለም። ይሄ ነው እሱን የሚያርቅብን። ይሄ ካልሆነ እሱ ወደኛ ይቀርባል። ይህንን አስበን፣ ሀገራችንን አስበን፣ ቤተ ክርስቲያናችንን አስበን፣ ነገ ተስፋ አድርገን የምንጠብቃትን መንግሥተ እግዚአብሔርን አስበን፣ ቅዱሳን አባቶቻችን ያገኙትን በረከት አስበን፣ የቅዱሳኑን ምልጃ፣ የቅዱሳኑን ጸሎት፣ የቅዱሳኑን ተራዳይነት አስበን የምንጾም ከሆነ ቅዱሳኑ ያገኙት ሰማያዊ በረከት ለእኛም ይሆናልና ይህንን ታሳቢ አድርገን እንድንጾም ብዬ ለቤተ ክርስቲያናችን ማሳሰብ እወዳለሁኝ። እግዚአብሔር ይስጥልኝ። አመሰግናለሁ መምህር። እንግዲህ ምእመናን ጾም ስንጾም አሁን እንደሚታወቀው ጾመ ማርያምን ሕፃናት ይጾሟታል፣ ሽማግሎች ይጾሟታል። የማይጾም ኦርቶዶክሳዊ ክርስቲያን የለም። ከሰባት ዓመት ጀምሮ ያሉ ሕፃናት ይጾሙታልና በዚህ ጾም ውስጥ እንግዲህ በሚገባ በበጎ ምግባር አጊጠን እግዚአብሔርን በመፍራት በንስሐ ውስጥ ሆነን የምንችል ስጋውን ደሙን እየተቀበልን ከክፉ ነገር ሁሉ ርቀን እንድንጾም ነው እንግዲህ ያሳሰቡን። ስለዚህ ምእመናን ጾማችንን ስንጾም የበረከት እንዲሆንልን፣ የአንድነት እንዲሆንልን፣ ሀገራችን ሰላም የምትሆንበት እንዲሆንልን፣ እግዚአብሔር ከእኛ ጋር የሚሆንበት እንዲሆን፣ እግዚአብሔር እንዲታረቀን። እግዚአብሔር ከእኛ ጋር ከሆነ እመ እግዚአብሔር ምስሌነ መኑ ይክለነ፣ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ እግዚአብሔር ከእኛ ጋር ከሆነ ማን ይችለናል ይላል። ስለዚህ አሁን ሀገራዊ ነገር ሁሉ ያገባናል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን መርሳት ኢትዮጵያዊነትን መርሳት ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሌለች ኢትዮጵያ የምትባል የለችም። ምን ታሪክ አላት? ምድሩ ምን አለው? ቤተክርስቲያኑን አንስተን ቤተክርስቲያኒቱ የሰራችውን ታሪክ፣ ቤተክርስቲያኒቱ የሰራቻቸውን ገዳማት፣ ቤተክርስቲያኒቱ የሰራቻቸውን አድባራት፣ እንዲሁም ህንፃዎች ሁሉ አንስተናቸው ኢትዮጵያን ተረከቡ ብንል ባዶ ነው የምትሆነው። ታሪክ አልባ የሚጎበኝላት ታዋቂ የምትሆንበት ነገር የላት። ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በብዙ መልኩ ልትደገፍ ያስፈልጋታልና በተለይ እኛ ኦርቶዶክሳውያን ምእመናን ከሽማግሌ እስከ ሕፃን ወንዱም ሴቱም በዚች በጾመ ማርያም የምንጾም ሐዋርያት የእመቤታችን ስጋዋን እንዳገኙ እርገቷንም እንዳዩ እኛም የሀገራችንን ሰላም እንድናይ የህዝቧን አንድነት እንድናይ ይህንን ሱባኤ በሚገባ እግዚአብሔርን በመፍራትና በንስሐ በእንባ በምልጃ ሌሊት በመስገድ ቀን በመጸለይ ውዳሴዋን በመስማት ቅዳሴዋን በመስማት በማስቀደስ ሊሆን ይገባዋል ማለት ነው። መምህር እንግዲህ እዚህ ስቱዲዮ ድረስ መጥተው ስለ እመቤታችን ስለ ጾመ ማርያም ሰፊ ማብራሪያ ስለሰጡልን በቤተ ክርስቲያን ስም አመሰግናለሁኝ።
እንግዲህ ስንወያይ የነበረው ስለ እመቤታችን ጾም ወይም ስለ ጾመ ፍልሰታ ልዩ መርሃ ግብር ነበረ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ሰላም ያገናኘን። ወስብሐት ለእግዚአብሔር። ይቆየን። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።